Ale que se abre las Otra vez, ጀም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ በሚሰባበር ላይ መደገፍ ይቅርብ አንተ ብቻ ህይወት አላማ ሁንልን በሚሰባበር ላይ መደገፍ ይቅርብ አንተ ብቻ ህይወት አላማ ሁንልን መንግዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ በሚሰባበር ላይ መደገፍ ይቅርብ አንተ ብቻ ህይወት አላማ ሁንልን በሚሰባበር ላይ መደገፍ ይቅርብ አንተ ብቻ ህይወት አላማ ሁንልን ቋንቋይንሽ ሚዲያና ኤላኮቲት አሁንም እንደተለመደው ልክ እንደተንሳየው ልክ እንደ እርገቱ እንደ እግዚአብሔር ፈቃድ ጣፋጭ የሆነ የጉዞ መርሃ ግብር ከነሐሴ 6 እስከ ነሐሴ 14 ደብረ ታቦርን በደብረ ታቦር አክብረን ለመምጣት እግዚአብሔር የፈቀደላችሁ በውጭም ያላችሁ እናትና አባታችሁን ወይም ሌላ ቤተሰብ እዚህም ያላችሁ የምትችሉ በእስራኤል 8 ቀን ቆይተን በረከት ይዘን በረከት አፍሰን ለመመለስ እነሆ የተዘጋጃችሁ ይህንን ማሳሰቢያ እናቀርባለን። ቋንቋይንሽ ሚዲያና ኤል አኮቲት በዚህ ስልክ ደውሉ፣ አሁኑም ተመዝገቡ። ገዳመ ቆሮንቶስ The Mount of Temptation የቆሮንቶስ ተራራ በኢያሪኮ ይገኛል። ከኤልሳ ምንጭ ሲደረስ ዋናውን መንገድ ወደ ቀኝ ትቶ በግራ በኩል ያለውን ጎዳና ይዞ ቆሮንቶስ ተራራ ስር ይደረሳል። ከመኪና ወርዶ ተራራውን በእግር መጓዝ ይጀምራል። ዳገቱን ጨርሶ ከተራራው መካከል ላይ ከሚገኘው ገዳም ውስጥ ይገባል። ዛሬ ግን እኛን ያያያችሁት ያላችሁት በመኪና መተን ቀሪውን ግን ወደ ላይ የምንወጣው አሁን ዘመናዊ በዘመናዊ መልኩ ባዘጋጁት በኬብል ካር ወይም ደግሞ በገመድ መኪና በአየር ላይ የምንጓዝበት ይሆናል። አጋጣሚ ሆኖ የመጣንበት ሰዓት ትንሽ ሙቀት የጨመረበት 49 ዲግሪ የደረሰበት ስለነበረ ይሄንን አማራጭ ወስደናል እንጂ እኛ ኢትዮጵያውያን ረጅም መንገድና የሚያደክም ዳገት ለበረከት እንደምንጓዝ ይታወቃል። ስለዚህ ለዛሬ ይሄኛውን ዘመናዊውን የገመድ መኪና ኬብል ካሩን መርጠናል። እንግዲህ አብራችሁን ከኛ ጋር ትጓዙ ዘንድ እንጋብዛችኋለን። እዚያ ከደረስን በኋላ ደግሞ ያለውን ነገር አሪዮንም እንድትከታተሉ ከወዲሁ በትህትና እናሳስባለን። አሁን ከኛ ጋር 3 ኬብል ካሮች ጎን ለጎን አብረው ይሄዳሉ። 3ቱ ደግሞ በሌላ በኩል ይሄዳሉ። 3ቱ ደግሞ በሌላ በኩል ይመጣሉ። እዚህ ላይ 9 አሉ። እንግዲህ አብረን እንጓዛለን። ቀጥታ የኢያሪኮን ከተማ እሷን እያየን ወደ ቆሮንቶስ ተራራ በኬብል ካሩ እንጓዛለን።
እግዚአብሔር ስለ ኪሳ አሪ ነው። በእስራኤል የኔ ስልክ እዛ ነበር መሆን ያለበት። አዎ ተነገራችሁ። ያሪኮ በጌታ በኢየሱስ ክርስቶስ ስም እና ስልጣን በሰላም አድርሰን የጌታ አሁን ከፍ እያለ ነው ክብሩ ለሚያስፈራው አሁን ስንመጣ እዛ ያለው ሲነሳ መሰለኝ ነው። ክትለን ቀርቡ እኮ ነች ደግሞ መሬፋ ምን ሆናችሁ? ሲቆም ቀጥታ ነው አንተ አንዴ አስተላለፍከ። ወይ ሲቆም ምን ነበር? ሲቆም ምን ተሰማሽ? እኛ እየዘመርን ነው የነጣ ነው እምነት ነው ይተማችሁ
ነውና ሲገድልኝ ብሶበታል። ዛሬ ደግሞ ምን ሰዓት ይዙ እንትናችሁ እንካስኪ ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽ ሳለ እንደጸጸት ይችን ቀን ተሰጠ በበደል ምረክሽ ሳለ እንደጸጸት ይችን ቀን ተሰጠ እችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽ ሳለው እንደ ጸጸት ይችን ቀን ተሰጠ በበደል ምረክሽ ሳለው እንደ ጸጸት ይችን ቀን ተሰጠ እስካሁን በደልኩ ኃጢአትን ፈጸምኩ ካንተ ተለይቼ ያለ ሕግ ተጓዝኩ ዛሬ ግን አምላኬ አንተ ፈቅደልኝ ሕይወትን እንዳገኝ ከቤት አቆምከ ይህችን ሰዓት ለኔ ሰጠ አምላኬ ስለ ክርስቶስ እዚህ ላይ አንድ ነገር ይዛችሁ እንድትሄዱ እፈልጋለሁ። ማን ነው እዚህ ገዳም መጥቶ የጸለየው? ነገሩ ማን ነው? በዚህ ንዳድ በረሃ ውስጥ 40 ሌሊት የቆየው ማን ነው? በጣም ጥሩ። መጽሐፍ ቅዱስ ደግሞ እሱን ያመነ ስሙን የጠራ ምን ይላል? ይድናል ይላል። ማን ነው ግን? አዎ ጌታችን ማለታችን እንደተጠበቀ ሆኖ ጠልቀን ገብተን ግን ማወቅ ያስፈልጋል። ማን ነው ጌታችን? ኢየሱስ ክርስቶስ። በጣም ጥሩ። በማቴዎስ ወንጌል ምዕራፍ 24 ላይ ቀደም አንድ ታሪክ ስለተሰማኝ ስላልነገርኳችሁ ነው።
የመጨረሻው ዘመን ሲደርስ የኤፍራጥስ ወንዝ የዮርዳኖስ ወንዝና የአባይ ወንዝ ይደርቃሉ። እነዚህ ሶስቱ የመጨረሻው ዘመን ምልክቶች ናቸው። የዮርዳኖስ ወንዝ እያየነው ነው፣ ወደ መድረቅ መጥቷል። እንዲህ አልነበረ እስከማቀው ድረስ በጣም በከፍተኛ ሁኔታ የመድረቅ አደጋ ተጋልጦበታል። ኤፍራጥስ ግማሹ ደርቋል። እንደሚባለው የአባይ ወንዝ የበፊቱ መጠኑ አይደለም ያለው። ይሄ ሶስቱ ወንዞች በገነት ዙሪያ ተፈጥሯል የሚባሉት ወንዞች መድረቅ ሲጀምሩ የመጨረሻው ዘመን ምልክት ላይ መቆማችንን ማሳያ ነው። እንደዛ አልነበረም የምንጠመቀው። በጣም ሰፊ ነበረ ወንዙ፣ ሁሉም ገብቶ ነበር የሚጠመቀው። አሁን ግን እየተቸገርን ነው። ባለፈውም የትንሳኤ ስመጣ ተቸግረናል። ይሄ እንግዲህ ክርስቶስ የተናገረው ነገር እየተፈጸመ እንደመጣ ማሳያ ነው። ታዲያ እዚህ ከመጣችሁ ለልጆቻችሁ እንድታስተምሩ እናንተም እንድትጠቀሙበት ጌታችሁን አውቃችሁት ብትሄዱ ጥሩ ነው። እዚህ የመጣው እዚህ የጸለየው 40 ሌሊት የቆየው ምስጢሩን ጠልቃችሁ እንድትገቡና እንድትረዱት ያስፈልጋል። ልክ የመጨረሻውን ዘመን ምልክት ሲናገር ምንድን ነው ያለው? መጨረሻው ዘመን ላይ ስሙ በየቦታው ይጠራል። ኢየሱስን ብታም በልብህ ባፍህ ብትመሰክር ምን ትላለህ? ንገሩ ትድናለህ። የኢየሱስ ስም አዳኝ ነው አይደለ? እንደገና ማቴዎስ 24 ላይ ደግሞ ትመጡና ስታነቡ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግስት አይወርስም። ለምን? በዚህ በኩል ጌታ አዳኝ ነው፣ በዚህ በኩል ጌታ ጌታ የሚለኝ ሁሉ የእግዚአብሔርን መንግስት አይወርስም። እንዴት ነው ይሄ ሁለቱ ቃል የሚታረቀው? እንዴት ነው የሚታረቀው? እንዲያውም በስምህ እኮ ትንቢት ተናገርን፣ በስምህ እኮ ሙታን አስነሳን፣ በስምህ እኮ ዘመርን፣ በስምህ እኮ ብዙ ተአምር ሰራን ይሉኛል በመጨረሻው ዘመን የሚመጡ እንግዳ ሰባኪዎች፣ እንግዳ ክርስቶስን ተናጋሪዎች። እኔ ደግሞ አላቃችሁም እላችኋል። ለምንድን ነው የማያውቃቸው? ስሙ አዳኝ ነው፣ ጌታ እያሉ እየጠሩት። ለምን? ይህን ለይታችሁ መሄድ አለባችሁ። ኦርቶዶክሳውያን ናችሁ፣ ስትጠሩ መጠሪያችሁንም በትክክል አውቃችሁት መሄድ አለባችሁ። የአባቴን ፈቃድ የሚፈጽም እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔር መንግስት ምንድን ነው ታዲያ የአባቱ ፈቃድ? አሁን እሱን አውቃችሁት ጸሎት አርጋችሁ ካልሄዳችሁ ከንቱ ነው የሚሆነው ጸሎታችሁ። የአባቱን ፈቃድ አውቃችሁ ግን እዚህ ቦታ መታችሁ ጸልያችሁ ብትሄዱ አዎ በረከት ረድኤት ታገኛላችሁ። የአባቱን ፈቃድ ሳታገኙ ግን ዝም ብላችሁ ጌታ ሆይ ብላችሁት ብትሄዱ ከንቱ ነው የሚሆነው። በቦታ ሁሉ የሚገኘው ጌታ በስጋ ተገልጦ አሁን ጸሎት ወዳደረገበት ቦታ ነው የምንሄደው። ጸሎት ማድረግ ይገባው ነበረ? አይገባውም። በባህሪ እሱ ጸሎት ተቀባይ እንጂ ጸሎት አድራጊ አይደለም። ሰዎችን ወክሎ በሰዎች ስጋ ግን ራሱ ቃል ጸሎት አደረገ። ይሄ መዳን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽ ሳለው እንድጸጸት ይችን ቀን ተሰጠ በበደል ምረክሽ ሳለው እንድጸጸት ይችን ቀን ተሰጠ ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ
በበደል ምረክሽ ሳለው እንደ ጸጸት ይችን ቀን ተሰጠ በበደል ምረክሽ ሳለው እንደ ጸጸት ይችን ቀን ተሰጠ ጌታ 40 ሌሊትና 40 ቀን የጾመበት ስፍራ ተለይቶ ይታያል። በዚህ ስፍራ በ6ኛው ክፍለ ዘመን ቤተክርስቲያን ታንጾበት ነበር። ቆይቶ ለ135 ዓመት ጠፍቶ ነበር። በ1874 ዓመተ ምህረት ግሪኮች አሁን የምታዩትን ይህን ድንቅ ቤተክርስቲያን አሰርተውበት ገዳም አድርገውታል። ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾመ፣ ተራበ፣ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ሲል መጽሐፍ ቅዱስ ያስተምረናል። አሁን የምታዩት ድንጋይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቆመ ሳይቀመጥ ከዘረጋ ሳያት 40 ቀን 40 ሌሊት የቆመባት የጸለየባት ይሄው ዛሬ ድረስ እኛም ልናያትን እግዚአብሔር ፈቀደልን። ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽ ሳለው እንደ ጸጸት ይችን ቀን ተሰጠ በበደል ምረክሽ ሳለ እንደ ጸጸት ይችን ቀን ተሰጠ ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽ ሳለ እንደ ጸጸት ይችን ቀን ተሰጠ በበደል ምረክሽ ሳለው እንደ ጸጸት ይችን ቀን ተሰጠ። እስካሁን በደልኩ ኃጢአትን ፈጸምኩ ካንተ ተለይቼ ያለ ሕግ ተጓዝኩ ዛሬ ግን አምላኬ አንተ ፈቅደልን ሕይወትን እንዳገኝ ከቤት አቆምከ ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽ ሳለ እንደ ጸጸት ይችን ቀን ተሰጠ በበደል ምረክሽ ሳለ እንደ ጸጸት ይችን ቀን ተሰጠ ባለም ስቅበዘበስ ከክፍ ወጥቼ በከንቱ ስባዝን ካንተ ተለይቼ በደሌን ሳታስብ በፍቅር ጠራኸኝ እጅህን ዘርግተህ ልጄ ሆይ ና አልከኝ ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽ ሳለው እንደ ጸጸት ይችን ቀን ተሰጠ በበደል ምረክሽ ሳለው እንደ ጸጸት ይችን ቀን ተሰጠ በተወደደ ቀን ሰማሁ ስትል በመዳንም ሰዓት ይሄ ውረዳህ ካንተ ጋር ልኖር ከቤት ትከለኝ
ደግሜ እንዳልጠፋ በፍቅርህ ስር ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምርክሽን ሳለው እንደ ጸጸት ይችን ቀን ተሰጠው በበደል ምርክሽን ሳለው እንደ ጸጸት ይችን ቀን ተሰጠው። እንባን የምታብስ እና ስትለኛል ቃል ኪዳኗ ለኔ መድኃኒት ሆኖኛል። ከጥፋት ከውርቀት ከኃጢአት ጎዳና ድንግል ጠበቀችኝ እናቴ ነችና ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምርክሽን በሰማይ ቋንቋ አይነሽ ሚዲያና ኤላ ኮቴ። አሁንም እንደተለመደው ልክ እንደ ትንሳኤው ልክ እንደ እርገቱ እንደ እግዚአብሔር ፈቃድ ጣፋጭ የሆነ የጉዞ መርሃ ግብር አዘጋጅተናል። ከነሐሴ 6 እስከ ነሐሴ 14 ደብረ ታቦርን በደብረ ታቦር አክብረን ለመምጣት አዘጋጅተናል። እግዚአብሔር የፈቀደላችሁ በውጭም ያላችሁ እናትና አባታችሁን ወይም ሌላ ቤተሰብ እዚህም ያላችሁ የምትችሉ በእስራኤል 8 ቀን ቆይተን በረከት ይዘን በረከት አፍሰን ለመመለስ እነሆ የተዘጋጃችሁ ይህንን ማሳሰቢያ እናቀርባለን። ቋንቋ አይነሽ ሚዲያና ኤል አኮቲት